ሰላም ወዳጆች እንዴት ናችሁ? ሰላም ናችሁ ወይ? አዲስ ከሆናችሁ ይህ ቤትስታይል ነው። ዛሬ ወደ ዝግጅቴ ከመግባቴ በፊት እንግዲህ ማመስገን እፈልጋለሁ። ማመስገን የምፈልገው ደግሞ እናንተን ነው። ይህን የዩቲዩብ አካውንት ከከፈትኩ ጀምሮ በተለያዩ ነገሮች ኢንከሬጅ ላደረጋችሁኝ ስራዬን ወዳችሁ በብዙ ላበረታታችሁኝ እጅግ አድርጌ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። ቴንክ ዩ ላለሁ። ወደ ዛሬው ዝግጅቴ ስናልፍ ደግሞ ስለ ኮዚ ሃውስ እንነጋገራለን። እንግዲህ ሁላችንም ደግሞ ቤታችን ያማረ እንዲሆን ጥሩ ድባብ እንዲኖረው እንፈልጋለን እኔንም ጨምሮ። ስለዚህ ያንን ለማድረግ የሚያስችሉ ዩኒቨርሳል የሆኑ ቲፖችን ደግሞ ነግራችኋለሁ። እንግዲህ ይሄንን ቪዲዮ አይታችሁ ተወዱታላችሁ ብዬ አስባለሁ። ውድ ጊዜያችሁን ስለምትሰጡኝ ከኔ ጋር ስለምትቆዩ እጅግ በጣም አድርጌ አመሰግናለሁ። ወደ ፕሮግራሙ እንለፍ። መልካም ቆይታ። እሺ ውድ ተመልካቾቼ እንግዲህ ሁላችንም ቤት ውስጥ እንደመኖራችን መጠን የምንኖርበትን ቤት ለኛ ለመኖሪያ ምቹ ለማድረግ ሴት ወይንም ወንድ ወይም ያገባን ወይም ያላገባን መሆን አያስፈልገንም። እስከምንኖርበት ድረስ ለራሳችን ምቹ እና ለመቆየት ደስ የሚያሰኝ ጥሩ ድባብ ያለው ቤት ልንፈጥር ይገባል። እኔ ቤትን ሳስብ ቤት ለኔ በጣም ትልቅ ትርጉም አለው። ቤት ለኔ የደስ የምሰኝበት ቦታ ነው፣ የነጻነት ቦታዬ ነው፣ ሰላም የማገኝበት ቦታዬ ነውና ይሄንን ቦታ በደንብ ኬር ማድረግ እፈልጋለሁ። በተቻለ መጠን ጥሩ ድባብ እንዲኖረው ስቆይበት ደስ እንዲለኝ ማድረግ እፈልጋለሁ። ስለዚህ ይሄንን ለማድረግ የሚረዱ ቲፖችን እናያለን። ስለዚህ ቤታችንን ኮዚ ሊያደርጉልን የሚችሉ ቲፖችን እናያለን። እንግዲህ ኮዚ ብለን ስናስብ ከኢንቴሪየር ስታይል ጋር ሳይሆን የፊሊንግ ጋር ወይም ከስሜት ጋር ያያዛል። ጥሩ ፊሊንግ ቤታችን ውስጥ በምንሆንበት ሰዓት ጥሩ ፊሊንግ ሊፈጥሩልን የሚችሉ ቤታችንን ሞቅ ደመቅ ጥሩ ድባብ ሊሰጡ የሚችሉ ዘዴዎችን አብረን እናያለን። እንግዲህ በመጀመሪያ የምናየው መብራቶችን ይሆናል። መብራቶች ከፍተኛ ሚና አላቸው ቤታችንን ኮዚ ለማድረግ። እኛ ቤታችን ውስጥ ያለው መብራት ምን ያክል መብራት ነው? ጣራችን ላይ ያሉት አንድ ሁለት መብራቶች ብቻ ከሆኑ እነሱ ቤታችንን ኮዚ ሊያደርጉልን አይችሉም። የተለያዩ መብራቶችን የፍሎር ላምፕ የሌሎች መብራቶችን ተጠቅመን ለቤታችን ድምቅ ያለ ድባብ መስጠት ይኖርብናል። የምንጠቀመው የአምፖል አይነትን ቢጫ ወይንም ዋርም ላይት የሚባለው ነው። ነገር ግን ደግሞ እነዚህ ነው የተለያዩ አይነት መብራቶችን እዚህ ጋር ፒክቸሩ ላይ የምታዩዋቸው አይነት መብራቶችን ደግሞ ማግኘት ለማንችል ደግሞ ሻማዎችን በመጠቀም ጠረጴዛችን ላይ ድሮወራችን ላይ እንዲሁም ደግሞ የስትሪንግ ላይት ወይንም ደግሞ የዲም ላይቶችን በመጠቀም በዛ ሞቅ ደመቅ ማድረግ እንችላለን። ቤታችንን ጥሩ ድባብ መፍጠር እንችላለን። በሁለተኛ ደረጃ የምናየው ደግሞ መጋረጃ ይሆናል። መጋረጃ ቤታችንን ኮዚ ሊያደርጉልን ከሚችሉ ነገሮች አንዱ ነው። ቤታችን ውስጥ በመንፈልገው በሚመቸን ከለር አድርገን መጋረጃ የሚያስፈልጋቸው ቦታዎች መስኮታችን፣ በራችን አካባቢ ቀለል ያሉ መጋረጃዎችን ማድረግ ቤታችንን ኮዚ ያደርግልናል። በሶስተኛ ደረጃ የምናየው ደግሞ የማስዋቢያ እቃዎችን ተጠቅመን ቤታችንን ኮዚ ማድረግ ነው። መጽሐፍ መደርደሪያችን ላይ፣ ቲቪ ስታንዳችን ላይ፣ ቴብላችን ላይ፣ ዳይኒንግ ቴብላችን ላይ የተለያዩ ቦታዎች ላይ የተለያዩ ጌጣጌጦችን ወይንም እኛን የሚገልጹ ነገሮችን ቅርጻ ቅርጾችን ተጠቅመን ቤታችንን ኮዚ ማድረግ እንችላለን።
እንግዲህ በአራተኛ ደረጃ ላይ የምናየው ደግሞ ትራሶችና የሚለበሱ ፎጣዎችን ማድረግ ነው። እንግዲህ ቤታችን ውስጥ ሶፋችን እንዲህ ዝም ብሎ ባዶውን ቁጭ ከሚል ትራሶች ብዝት ሲሉበት ምቾቱንም ይጨምራል፣ ጥሩ ፊሊንግንም ይፈጥርልናል፣ ሲያዩትም ደግሞ ያምራል። ከዛ ከጎኑ ደግሞ ትሮ ሲኖረው ወይንም የሚለበስ ፎጣ ሲበርደን ደግሞ አንስተን የምንለብሰው በዛውም ደግሞ ጥሩ ሉክ የሚፈጥርልን ያደርገዋል ማለት ነው። ስለዚህ ትራሶችን አብዝተን ሶፋችን ላይ በመጠቀም የሚለበሱ ፎጣዎችን እንግዶችም ሲመጡ ስፔሻሊ ዊንተር ታይም ከሆነ የሚለበሱ ፎጣዎችን አብሮ ማስቀመጥ ኮዚ ድባብን ይፈጥርልናል። እንግዲህ በአምስተኛ ደረጃ የምናየው ደግሞ ዋና ተክሎችን ተጠቅመን ቤታችንን ኮዚ ማድረግ ነው። ተክሎችም ሆነ አበቦች ቤትን ፍሬሽ የማድረግ አቅም አላቸው። እንግዲህ ብንፈልግ ናቹራል ገዝተን ከጓሮም ካለን ቆርጠን ማድረግ እንችላለን፣ ወይም ደግሞ በአሁኑ ሰዓት ብዙ አርቲፊሻል የሚያማምሩ አሉ ተክሎች የሚመስሉ አበቦችም አሉ፣ እነሱንም ማድረግ እንችላለን። ወይንም ደግሞ እነዚህ የደረቁ ቅጠል በራሱ ስታይል ነው። እንደነዚህ አይነቶችን እዚህን እናደርጋለን። የደረቁ ቅጠሎችን ስቲሞችን ያደረግን ቤታችንን ጥሩ ማድረግ እንችላለን፣ ኮዚ ማድረግ እንችላለን። ስድስተኛ ደረጃ የምናየው ደግሞ የግድግዳ ላይ ጌጦች ነው። የተለያዩ ጌጦችን ግድግዳችን ላይ በመስቀል ቤታችንን ኮዚ ማድረግ እንችላለን። ብዙ አይነት ነገሮች አሉ። ፎቶ ፍሬም አለ፣ የማክረሜ ስታይል አለ፣ የሜታል አርት አለ፣ ስፌት የሚመስሉ አሉ። እንደነዚህ አይነት አሉ። የተለያየ አይነት ስታይሎች አሉ። ነግረ መንገዴ ቤታችን የኤኮ ድምጽ ካለው በዚሁ አጋጣሚ ቤታችን ኮዚ ላለመሆኑ ማረጋገጫ ነው። ስለዚህ ዋል አርቶችን ስናደርግ የኤኮ ድምጽ የመቀነስ አቅም አለው። በሰባተኛ ደረጃ ደግሞ የምናየው ምንጣፍ ይሆናል። ምንጣፍ ቤትን ኮዚ የሚያደርግ ነገር ነው። ከሶፋችን ስር፣ ካልጋችን ስር፣ ከኪችናችን ስር፣ ከባዝሩማችን ሆልዌይ ቴብል ስር የሚመቹ ቦታዎች ላይ ስናደርግ ሞር የመመቸት የማሳመር ባህሪ ያለው ምንጣፍ። ስለዚህ ቤታችን ጋር ማች የሚያደርገውን መርጠን ምንጣፍ ብናደርግ ቤታችንን ሞር ኮዚ ያደርግልናል። ለዛሬ እንግዲህ ይዤላችሁ 7ቱ የመጣሁት ቲፖች እነዚህን ይመስላሉ። ተጠቀሙበታላችሁ ብዬ አስባለሁ። የሚቀጥለው እስክንገናኝ መልካም ሳምንት ይሁንላችሁ።